ያለምንም ኢንቨስትመንት ያለምንም ዲፖዚት እዚህ ጋር እንደምናየው እንግዲህ አንዱ ጌም ስለተጫወታችሁ ብቻ 227 ሚሊዮን ኮይን ይከፍላችኋል። እዚህ ጋር 189 ሚሊዮን ኮይን፣ እዚህ ጋር 188 ሚሊዮን ኮይን። ላሳያችሁ አንዱ ጌም ስለተጫወታችሁ ብቻ ምን ያህል ደግሞ በዶላር እንደሚከፍላችሁ። ቺን ኮፒ እናደርጋለን፣ ቁጥሯ እንደምናየው ኮፒ እናደርጋታለን። ፔስት አደረኩትኝ እና እንደምናየው አሁን ምን ያህል ገንዘብ እንደሆነ በዩኤስዲቲ ላሳያችሁ። ይኸው 37.87 ዩኤስዲቲ ኦልሞስት 3787 ብር ከ87 ሳንቲም ወርዝ የሚያደርግ እንግዲህ ክፍያ ነው የሚከፍለን ማለት ነው። አንዱን ጌም ስለተጫወትን አስቡት። እዛ ጋር ያሉትም ብዙ ጌሞች አሉ እንደዚህ አይነት። ብዙዎቹን ስንሰራ ደግሞ በጣም ትልቅ የሆነ ኤርኒንግ ኦፖርቹኒቲ ይኖራል። ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ እመጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ፣ በጣም የተመቸኝ በጣም አሪፍ የሆነ እናንተም ትወዱታላችሁ። ስለዚህ ሙሉ ቪዲዮ ሁኔታችሁ እንደጨርሳችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት ቺን የዲስክሪፕሽን ምልክት አንድ የተነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙትን ሊንክ አንድ የተነኩታላችሁ። አካውንት ለመክፈት ሬጂስተር የምትሏን በተን አንድ ጊዜ የተነካላችሁ ጂሜል ታስገባላችሁ፣ @gmail.com ኢሜላችሁ ማለት ነው። ቪፒኤን ባትጠቀሙ መልካም ነው። ፐርማነንት ባን ስለሚመጣባችሁ ቪፒን እንዳትጠቀሙ ይህንን ዌብሳይት ስትከፍቱ ማለት ነው። ኢሜል አድሬስ ታስገባላችሁ፣ ፓስወርድ ታስገባላችሁ። ድጋሚ ፓስወርዱን ትጽፉትና የምታስገቡትን ከፍ አድርጋችሁ እዚጋ አምኖት ሮቦት የምትሏን ካፕቻ እንዲህ ስትነኳት ጫን ብቻ ወደ ጠቅ ማድረግ ብቻ ነው የሚጠበቅባችሁ። ካፕቻውን ትሞሉታላችሁ ልክ እንደዚህ። ከዛ ቬሪፋይ ታደርጋላችሁ። እንደዚህ ሬት ካደረገ በኋላ ሳይናፕ የምትሏን በተን ትነካላችሁ። እዚህ አይነት ቦታ ላይ ያመጣችኋል። እዚህ ጋር እንደምን አካውንት ባላንስ ኔ 170697 ኮይን አለኝ እንግዲህ አካውንት ባላንስ ውስጥ ማለት ነው። እና እዚህ ጋር ባላንስ የሚያሳየን ቦታ ነው ይሄ ዌብሳይቱ ስም ነው። እዚህ ጋር እንደምናየው ሶስት መስመር አለ፣ ወሳኙ ፓርት እሱ ነው። ሶስቱ መስመር እዚህ ጋር የምናየውን አንድ ጊዜ እነካለን። ሁሉም ነገር እዚህ ጋር አለ ማለት ነው። እና ገንዘብ መስራት የምንችልበት ሁኔታ እዚህ ጋር ያሉት እንግዲህ በሙሉ ኦልሞስት ወደ ሰባት አካባቢ መንገዶች አሉ። ሰባቱንም መንገዶች በዚህ ቪዲዮ አሳያችኋለሁ። ላይክ በማድረግ እናንተ ድጋፋችሁን አሳዩኝ ማለት ነው። እንደዚህ አይነት አሪፍ አሪፍ ዌብሳይቶች ሲኖሩ ለእናንተ ሼር እንዳደረገላችሁ ኤርድሮፖች ሲኖሩ በነፃ መቀበል የምትችሏቸው እና በኋላ ላይ አሪፍ ገንዘብ ማግኘት የምንችልበት ፖቴንሻል ያላቸው ኤርድሮፖች ሲኖሩ ሼር እንዳደረግላችሁ ይህን ቪዲዮ ላይክ አድርጉ፣ እንዲሁም የቴሌግራም ቻናል ጆይን አድርጉ። ስለዚህ አሁን ወደ ቪዲዮ ስንመለስ መጀመሪያ እርን ማድረግ የምንችልበት መንገድ ፎሴት የምትለዋል አንሊሚትድ ነው። ምንም አይነት ሊሚት የለውም። ይህን ያህል ጊዜ ትቀበላላችሁ የሚባል ነገር የለም። እዚህ ዌብሳይት ላይ አንሊሚትድ ላይ በየሶስት ደቂቃ ዲፈረንስ 5000 ኮይን ይሰጣችኋል። ዝም ብላችሁ አስቡት። በ20 ደቂቃ ውስጥ 100000 ኮይን ትደርሳላችሁ። 20 ደቂቃ ማለት ነው ጓደኞች፣ 100000 ኮይን ትደርሳላችሁ። በጣም ቀላል ነው። እንደምናየው ሬዲ ይላል አሁን ላይ። ስለዚህ ምንድን የምናደርገው መጀመሪያ እዚህ ጋር 692 ይለኛል። እዚህ ጋር የሚሰጣችሁ እንደዚህ ይመጣላችሁ አለ። ቁጥር ሊሆን ይችላል፣ መደመር መቀነስ ሊሆን ይችላል። ብቻ እዚህ ጋር የሚነግራችሁን ከታች ትጽፋላችሁ በተርታ ማለት ነው። 692 ነው እኔ ጋር አሁን የመጣልኝ። ስለዚህ 692 እዚህ ጋር በተርታ ጽፋለሁ። 6 ይኸው 9 ከዛ 2 እነካችኋለሁ። ከዛ በኋላ እዚህ ጋር ካውንት ዳውን ይጀምራል፣ ታይመር ይቆጥራል። ከዛ ደግሞ እስከዛ ፍላግ የሚላለ ሌላ ጂፒ ካፕቻ ምትል ፍላጓን እነካታለሁ። ልክ እንደኔ ከነካችሁ በኋላ እዚህ ጋር እንጠብቃለን 10 ሰከንድ ይቆጥርና ከዛ በኋላ ኮሌክት ዩር ሪዋርድ ምትሏን በት እነካለን። አሁን 175000 ይሆናል። ይሄኛው ሎድ ያደርጋል እንደምናየው። ይኸው ጉርጆ ብሎ 5000 ሰጠኝ ማለት ነው። ሶ ልክ እንደዚህ እርን ማድረግ እንችላለን። ድጋሚ ለመስራት ይሄኛውን አንሊሚትድ ነው ብያችኋለሁ። ያለ ገደብ ፋውሴት ብቻ በመስራት ራሱ ብዙ ገንዘብ መስራት ትችላላችሁ። ምርጥ የሆነ ዌብሳይት ነው። ታይመሯ እንደምናየው 3 ደቂቃ ትቆጥርና 5000 ኮይን ድጋሚ እንቀበላለን ማለት ነው። ይሄ አንሊሚትድ ሙሉ ቀን መስራት እንችላለን። እንደፈለጋችሁ መስራት ትችላላችሁ፣ ያለምንም ገደብ ማለት ነው። ይሄኛው ምርጥ የሆነ ኤርኒንግ ሜትር ስለሆነ የመጀመሪያው ኤርኒንግ ሜትር ነው። ሁለተኛው ደግሞ እንደምናየው እዚህ ጋር እነካለን። ከዛ ፒቲሲ የምትል ኦፕሽን አለች። ፒቲሲ የምትሏን እነካለን። የመጀመሪያው አድቨርታይዝመንት 7 ሰከንድ ስለቆየው 500 ኮይን ይሰጠኛል። ሶ ቪዚት ነው የምትሏን በተን አንዴ እንነካለን። ከዛ በኋላ ዌብሳይት ሊወስደኝና እዚህ ጋር ታይመር ይቆጥራል። እዚህ ጋር እንደምናየው 5-4 ብሎ 7ቷ ሰከንድ እስክታልቅ እንጠብቅና እንዳለቀች እንደምናየው ካፕቻ ይመጣልኛል። እዚህ ላይ ሰሌክት ትራክ ይለኛል። ትራክ መኪናው ነው እንደምናየው። እሱ ነክቼ ቬሪፋይ አደርጋለሁ። ጨረሰ 176000 ሆነ ማለት ነው። ከዛ እንደገና ከፈለኩኝ ደጋግሜ እሰራለሁ። ግን ይሄኛው የምሰራው እስከ መቼ ድረስ ነው? ፎሴቷ 3 ደቂቃ እስክትደርስ ድረስ ማለት ነው። እሷ ከደረሰች ፎሴት የምትሏ ቦታ ላይ ተመልሼ ድጋሚ ደግሞ 5000 ክሌም አደርጋለሁ። ልክ እንደዛ በ3 ደቂቃ ዲፈረንሶች ብዙ ክሌም ማድረግ ትችላላችሁ ማለት ነው። ሶስተኛው ኤርኒንግ ሜትድ ኦፈር ዋል የምትላለች። ኦፈር ዋል የምትሏን ሜትድ አንድ ጊዜ ነካታለሁ፣ ገንዘብ መስራት የምንችልበትን እዚህ ፕላትፎርም ላይ። ከዛ እዚህ ጋር እንደምናየው ኦፈር ዋሎች አሉ ብዙ አይነት ማለት ነው። በግሌ እኔ ሪኮሜንድ ማድረጋችሁ ሁሉንም ብትሞክሯቸው ሪኮሜንድ አደረጋችኋለሁ። እኔ መከርኳቸው አሉ ሙሊክስ የሚባለው አሁን እዚህ ጋር እንደምናየው ጎቱ ሙሊክስ የምትለው አነካለሁኝ።
አሪፍ የሆነ ኢትዮጵያ ውስጥ በደንብ የሚሰራ አለና እኔ የሚሰራውት ገንዘብ አለ እዚሁ ሙሊክስ ላይ ኦፈር ላይ የሰራውት ገንዘብ አለና እዚህ ጋር እንደምናየው ኦፈሮች አሉ። እንደምናየው በአንድ ኦፈር እዚህ ጋር መቁጠር ትችላላችሁ 227 ሚሊዮን ኮይን አንድ ኦፈር ይከፍላል። ያ ማለት ኦልሞስት ወደ 50 ምናምን ዶላር ማለት ነው። ይሄኛው ስለተጫወትን ጌም ስለጫንና ስለተጫወትን 50 ምናምን ዶላር ይከፍላል። አንድሮይድ ላይ ነው የሚሰራው። እዚህ ጋርም ይሄኛውንም ጌም ስለተጫወትን ወደ ኦልሞስት 30 ዶላር ይሄኛውም 30 ዶላር አካባቢ ነው። ይሄ 25 ዶላር አካባቢ እያለ ወደታች ብዙ አይነት ኦፈሮች አሉ። 2 ቢሊዮን ድረስ ኮይን ይከፍላል። አስቡት በቢሊዮን እዛ ዊዝድሮዋል ለሄዳችሁ ያንን ጽፋችሁ ምን ያህል እንደሆነ ወደ ፈለጋችሁት ክሪፕቶ ካረንሲ መጻፍና መቀየር ትችላላችሁ ማየት ትችላላችሁ ማለት ነው ጓደኞቼ። እና ብዙ ፖቴንሻል ያለው አሪፍ የሆነ ዌብሳይት ስለሆነ ነው ለእናንተም ሼር ለማድረግ የፈለኩት ማለት ነው። እንደዚህ አይነት ኦፈሮች አሉ። የነካችሁ ብቻ ኦፈሮቹን ስታርት ያረጋችሁ ትጀምራላችሁ። ስሩ የተባላችሁትን ትሰራላችሁ። ዴን የሚገርም ገንዘብ ታገኛላችሁ ማለት ነው። እዚች ጋራ 3-5 መረ ነካታለው። እንደምናየው ሾርት ሊንክ የምትል ኦፕሽን አለች። ይሄም ኤክስትራ እርን ማድረግ የምንችልበት መንገድ 226180 ኮይኖች ክሌም ለማድረግ እዚህ ጋር አሉ። ፕላስ ደግሞ ኢነርጂ አለ። ስለዚህ ይሄ ኢነርጂ በኋላ ላይ ለምን እንደሚጠቅመን አሳያችኋለሁ። ስለዚህ እዚህ ጋራ እንደምናየው ከፍ እናደርግና እዚህ ጋራ ቪዚት ሊንክ የምትለዋን እነካለሁኝ። ይህንን ሊንክ ስለ ቪዚት ስላደረኩ ብቻ 2540 ኮይን አገኛለሁኝ። አንዴ ነው መስራት የምችለው። ከፍ አድርጌ እዚህ ጋር እንደምናየው ይህንን ሶስቴ መስራት እችላለሁ። 880 ኮይን በአንድ ክሊክ ይሰጠኛል። አስቡት ሶስት ጊዜ ይህንን ብታደረጉት ሶስት ጊዜ ስምንት ኦልሞስት 2400 ምናምን አካባቢ ኮይን አገኛለሁ ቪዚት ስላደረኩ ብቻ። ፕላስ ኢነርጂም አገኛለሁ እዚህ ጋር እያለ ብዙ አይነት ሊንኮች አሉ። ከፍ እያደረጋችሁ ይህን ትሰራላችሁ፣ ኮይኖችን ትሰበስባላችሁ። ፕላስ ፎሴት ላይ ሄዳችሁ ደግሞ ድጋሚ መስራት ነው ማለት ነው። አምስተኛው ወርኒንግ ሜትር አቺቭመንት የምትለው ኦፕሽን አለች። አቺቭመንት የምትለው አነካለው። ከዛ እዚህ ጋር እንደምናየው 10 ፎሴት ክሌም ስለጨረሳችሁ እዚህ አቺቭመንት የምትለው ቦታ ላይ መጣችሁ፣ እዚህ ጋር ክሌም ታደርጋላችሁ። 2500 ኮይን እና 25 ኢነርጂ እንደ ቦነስ ይሰጣችኋል። 50 ክሌም ስትደርሱ ደግሞ 10000 ይሰጣችኋል። እያለ እያለ ይሄዳል እዚህ ጋር እንደምናየው ማለት ነው። እዚህ ጋር ሪዋርድ ፕሮግረስ ብሎ ይነግራችኋል ማለት ነው እንደምናየው እና አቺቭመንታችሁን እዚህ ጋር ስታዩ ፕላስ ደግሞ ቦነሶችን በዛው የሚሰጣችሁ ይሆናል ማለት ነው። እዚህ ጋር አውቶ ፎሴት የምትል ኦፕሽን አለች። አውቶ ፎሴት የምትሏን በተን አንድ ጊዜ እነካታለን። ከዛ እዚህ ጋር እንደምናየው እንግዲህ ጀስት ምንም ነገር አንሰራም። ሾርት ሊንኮችን ከሰራን በኋላ 1000 ምናምን ይሰጠን የለ በ11 ክሌም 500 ኮይን ይሰጠናል። 500 ኮይን 11 ኢነርጂ ማለት ነው። ኦልሞስት 1000 ምናምን ኢነርጂ ሾርት ሊንክ ላይ ስንሰራ እናገኛለን። ሶስቱ ተጠራቅሞ እዚህ ጋር ጀስት እንመጣለን። አውቶማቲካሊ ኮይን ጀነሬት ያደርጋል፣ እዚህ ጋር ይገባልናል። በጣም ቀላል ነው አሰራሩ እና የመጨረሻው ሎተሪ ነው። ይህን ያህል ኮይን ወደ 19 ሚሊዮን ኮይን ለአሸናፊው ይሰጣል ይለናል። ሎተሪ መቁረጥ እንችላለን ባገኘነው ኮይን ማለት ነው። እና በጣም ቀላል ነው ይኛው። እንደምናየው እስከዛሬ የደረሳቸው ሰዎች ናቸው እዚህ ጋር ኦልሞስት ወደ 3 ሚሊዮን አካባቢ 757,000 ኮይን አካባቢ የደረሳቸው ሰዎች አሉና ለእናንተም እንዲደርሳችሁ እንግዲህ አንዱን ትኬት ወደ እዚህ ጋር እንደምናየው 11111 ኮይን ከፍለን መግዛት እንችላለን። ሚንስ ሁለት ጊዜ ፎሴት ከተቀበልን ይህንን ትኬት መግዛት እንችላለን፣ አንድ ትኬት ማለት ነው። እና ልክ እንደዛ መስራት እንችላለን። እቺን ሶስት መስመር እነካታለው። ከዛ ከፍ አድርጌ እንደምናየው እዚህ ጋር ኦፕሽን አለ። እነዚህ ያው የሚመጡልን አድቨርታይዝመንቶች ናቸው። እነሱ እርን የሚያደርጉት ከዚህ ስለሆነ እኛም ብዙ ከከፈሉን አድቨርታይዝመንት ቢታይም ችግር የለውም። እና ልክ እንደዚህ መስራት ትችላላችሁ ማለት ነው። ከሰራችሁ በኋላ እዚች ጋር እንደምናየው ዊዝድሮ የምትል ኦፕሽን አለች። ዊዝድሮ እናደርጋለን። ከዛ በፊት ግን የመጨረሻ ገንዘብ መስራት የምትችሉበት ኦፖርቹኒቲ ያለ ሪፈራል የሚለው ነው። ሰዎችን በመጋበዝ ገንዘብ መስራት የምትችሉበት ኦፖርቹኒቲ ኮፒ ታደርጓታላችሁ። እንደምናየው እችን ሼር ስታደረጉ ከእያንዳንዱ ላይ 55% ጓደኞቻችሁ ወይ ደግሞ የምትጋብዟቸው ሰዎች ከሚያገኙት ላይ ታገኛላችሁ። የእነሱ ሳይቀነስ እናንተ ደግሞ ተጨማሪ 55% ኤክስትራ ቦነስ ታገኛላችሁ፣ ሰው ስለጋበዛችሁ ብቻ ማለት ነው። ስለዚህ ይህን ሼር ለማድረግ ያው በጣም ቀላል ነው። እኔ ግሩፖች ከፍቼላችኋለሁ፣ ዲስክሪፕሽን ስር አስቀምጥላችኋለሁ። 3 ግሩፖች አሉ ቴሌግራም። እነዛ ላይ ሼር በማድረግ ብዙ ሰዎችን ማግኘት ትችላላችሁ ማለት ነው ጓደኞቼ። እዚህ ጋር እንደምናየው 3-5 መር እነካለሁ። አሁን ዊዝድሮ ለማድረግ ዊዝድሮ የምትሏን በታ እነካለሁ። በነፃ እንደዚህ ከሰራው እና ካጠራቀምኩኝ በኋላ ኮይኖችን ዊዝድሮ ለማድረግ ምንድነው ማድረገው? ቀጥታ እችን ኤክስ ምልክት እነካለሁ፣ አድቨርታይዝመንት እንዳያስቸግረን። ከዛ እንደምናየው እዚህ ጋር ሜትድ ምረጥ ይለኛል። ሪኮሜንድ ማድረጋችሁ በግሌ ፎሴት ፔን ብትጠቀሙ ፋስት ነው፣ ኢንስታንት ነው፣ ሚኒመም ይሄን ያህል የሚባል ነገር የለም። አንድ ኮይን ብታገኙ ራሱ ዊዝድሮ ማድረግ ትችላላችሁ ወደ ፎሴት ፔ። ኮይን ምረጥ አለኝ። እሺ ኮይን ለመምረጥ እዚህ ጋር እንደምናየው ዩኤስዲቲ የምትላለች። ለምሳሌ ዩኤስዲቲ ልመርጥ እችላለሁ።
اور فوسيت بيل ያለኩ ሌላ ላይት ኮይን ሊሆን ይችላል በላይት ኮይን እስኪ ዊዝድሮ ላርገው ለምንው ላይት ኮይን አልኩኝ ከዛ እዚ ጋራ እንደምነው ለፎሴት ፔ ከሆነ ኢሜል አድሬስ እዚ ጋራ ማስገባት በቂ ነው ፎሴት ፔ አካውንት ከፈታችሁበት ይለናል ስለዚህ ፎሴት ፔ አካውንት ከፈትኩበት ኢሜል አድሬስ አስገባለሁ ሜቢ ይሄን ቪዲዮ ስታዩ አዳዲስ ሰዎች ሆናችሁና ፎሴት ፔ ኢሜል አድሬስ ኦር ፎሴት ፔ አካውንት ስለ ያልገባችሁ ሰዎች ካላችሁ ዲስክሪፕሽን ስር ፎሴት ፔ አካውንት አከፋፍተን አጠቃቀምል ቪዲዮ አለ እሱን ቪዲዮ ካያችሁ በኋላ እኔን መከተል ትችላላችሁ ማለት ነው እንደምነው በላይት ኮይን ኦልሞስት 32395 ላይት ኮይን ዛቶሺ ይሆናል ይሄኛው 176000 ማለት ነው ይሰራውት ስለዚህ ዊዝድሮ ለማድረግ የፎሴት ፔ ኢሜል አድሬሴን ዋሌት የምትሏ ቦታ ላይ እዚህ ጋር አስገባታለሁ ከዛ ከፍ አድርጌ እሱን ከጨረስኩ በኋላ ቺን ካፕቻ መርጣለሁ ዊዝድሮ የምትሏ አነቃለሁ ሁሉንም አስገብቼ ዊዝድሮ ሳረግ ላሳያችሁ እንደምናየው የፎሴት ፔ ኢሜል አድሬሴን አስገብቻለሁ እንደ ዊዝድሮ ዋሌት ማለት ነው ከዛ እዚህ ጋር ካር ይለኛል ካር መርጠለታለሁ ከፍ አድርጌ ዊዝድሮ የምትሏን በተን አንድ ጊዜ ጫናለሁ ወደ ፎሴት ፔ ነው የሚልክልኝ ወዲያውኑ ነው የሚገባልኝ እንደምናየው 32395 ላይት ኮይን ሳቶሺ ወደ ፎሴት ፔ አካውንታችን ልቆልናል ማየት ማመን ነው እዚህ ጋር እንደገባልን ያረጋግጥልናል ስለዚህ ልክ እንደዚህ እየሰራችሁ ገንዘባችሁን ወደ ፎሴት ፔ ታስልካላችሁ ከዛ እዚህ ጋር እንደምታዩት ፎሴት ፔ ላይ ገብቶ አለቀ ማለት ነው ይሄው እዚህ ጋር እንደምነት ፖርትፎሊዮ ቫልዩ ላይ ይመጣል ኦልሞስት 84 ዶላር በሳንቲም ማለት ነው በሌላ መልኩ ኦልሞስት ወደ 84 ብር አለኝ ማለት ነው እዚህ ፎሴት ፔ አካውንቴ ላይ ኤን ዊዝድሮ ማድረግ ስፈልግ ቪዲዮ ሰርቻለሁ ዊዝድሮ ማድረግ ትችላላችሁ ቀላል ነው ከዛ በኋላ ወደ ገንዘብ መቀየር ይቻላል ማለት ነው ሶ ልክ እንደዚህ መስራት ትችላላችሁ ማለት ነው ጥያቄ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ ሁሉንም መልስላችኋለሁ ይሄን ቪዲዮ ላይክ ማድረግ እንዳትረሱ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደውል ምልክቱን መንካት በፍጹም እንዳትረሱ በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ